የተወደዳችሁ ቅዱሳን የእግዚአብሔር ቤተሰቦች በጌታ በኢየሱስ ክርስቶስም ሰላም ላችኋለሁ። ዛሬና የዛሬ ሳምንት እንደ ጌታ ፈቃድ በአንድ ርዕስ ላይ የእግዚአብሔርን ቃል አብረን እንማራለን። ይህንን ርዕስ ብዙዎቻችሁ ከልጅነታችሁ ጀምሮ የሰማችሁት ርዕስ እንደሚሆን ተስፋ አደርጋለሁ። አንዳንዶቻችሁ ከሰንበት ትምህርት ቤት ጀምሮ በቃላችሁም ያጠናችሁት ክፍል እንደሆነ አውቃለሁ። ቢሆንም ግን እግዚአብሔር በየዕለቱ አዳዲስ በሆነ መንገድ ያ የምናቀውን ቃል ወደኛ ይዞ እንደሚመጣ አምናለሁ። ስለዚህ አዲስ መስሎ እስካልታያችሁ ድረስ ለማድመጥ ስለምትቸገሩ አዲስ ሁልጊዜ እግዚአብሔር ቃል ስለሆነ በተለየ መንገድ ደግሞ ይህንን ክፍል ለሁለት ተከታታይ ሳምንታት አብረን እናየዋለን። ይሄ የሚገኘው ከዳዊት መዝሙር 23 ላይ ነው። በአጠቃላይ ለዚህ ክፍል የሰጠሁት ርዕስ እግዚአብሔር እረኛዬ ነው የሚል ነው እና መዝሙር 23ን አነባለሁ። ከዛ በኋላ ከቅዱስ ቃሉ ደግሞ በዛ በተሰጠን ርዕስ ላይ አብረን እንማራለን። ማነብላችሁ ከአዲሱ መደበኛ ትርጉም ላይ ነው፣ ከአዲሱ ትርጉም ላይ ነው። ስለዚህ አንዳንዴ ሳነብ በለመዳችሁት መንገድ ባለመሆኑ ምክንያት ቅር እንዳይላችሁ ከወዲሁ ላሳስባችሁ ወዳለሁ። እግዚአብሔር እረኛዬ ስለሆነ የሚያስፈልገኝን ሁሉ አላጣም። በለመለመ መስክ እንዳርፍ ያደርገኛል። ጸጥ ወዳለ ጥሩ ውሃ ይመራኛል። ሕይወቴን ያድሳል። ስለ ስሙም በትክክለኛ መንገድ ይመራኛል። አምላክ ሆይ አንተ ከኔ ጋር ስለሆንህ ለሞት በሚያስፈራ ጥቅጥቅ ጨለማ ባለበት ሸለቆ ውስጥ ባልፍ እንኳ ክፉ ነገር ይደርስብኛል ብዬ አልፈራም። የጠባቂነትህ በትርና ምርኩዝህ ያጽናኑኛል። ጠላቶቼ እኔን በሚመለከቱበት ታላቅ ግብዣ አዘጋጀህልኝ። እንደ ክብር እንግዳ ራሴን በዘይት ቀብተህ ተቀበልከኝ። እስኪትረፈረፍ ድረስ ጽዋዬን ሞላህልኝ። ደግነትህና ፍቅርህ በሕይወቴ ዘመን ሁሉ እንደማይለዩኝ እርግጠኛ ነኝ። አምላኬ ሆይ ለዘላለም በቤትህ እኖራለሁ ይላል። አሜን። አጭር ጸሎት እናደርግ። አምላካችን እግዚአብሔር ስለዚህ ዘላለማዊ ቃልህ እናመሰግንሃለን። ይህን ቃል ደግሞ ለምናደምጥ ለምናይ ሁሉ በረከት እንዲሆንልን እማጸናሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። መቼም የሰው ልጅ በዚህ ምድር ላይ በሚኖርበት ጊዜ ከሚያስፈልገው ነገር አንዱ ዋናውም ነገር ማለት እችላለሁ ጥበቃ የማግኘት ፍላጎት ነው። ሴኪውርድ መሆን ነው ማንም ሰው የሚፈልገው። ይህንን ካላገኘ ዋስትና እንደሌለው ኢንሹርድ እንዳልሆነ ይሰማውና ከዚህ የተነሳ ሕይወቱ በመቅበዝበዝ ውስጥ ታልፋለች። ለልጆቹ እውነተኛ ጥበቃ በማድረግ ደግሞ እንደ እግዚአብሔር የሆነ እውነተኛ እረኛ የትም ሊገኝ አይችልም። ዳዊት የእግዚአብሔርን እረኝነት የሚመሰክረው ራሱ የበጎች እረኛ ስለነበረ ከራሱ የበጎች እረኝነት ጋር እያስተያየና እያወዳደረ የእግዚአብሔርን የበላይነት እንደዘመረ መዝሙር 23ን ማየት እንችላለን። ለመሆኑ እግዚአብሔር እረኛችን ስለሆነ በእግዚአብሔር እረኝነት እኔና እናንተ የምናገኛቸው ነገሮች ምንድን ናቸው? ዝርዝር ነጥቦቹን 1-2-3 ብዬ ላሳያችሁ እሞክራለሁ። አንደኛውና የመጀመሪያው ነገር እግዚአብሔር እረኛችን ስለሆነ የሚያሳጣን የለም። እግዚአብሔር እረኛዬ ነው የሚያሳጣኝም የለም ይላል ዳዊት። እግዚአብሔር በዕብራይስጥ ቋንቋ ጂሆቫ ጃይራ ያህዌ ይርሄ ስለሆነ ይሄ ማለት የሚሰጥ አምላክ ነው። ፕሮቫይድ የሚያደርግ አምላክ ነው። ለሰዎች የሚያስፈልጋቸውን ነገር በሚያስፈልጋቸው ጊዜ የሚያዘጋጅ አምላክ ነው ማለት ነው። እግዚአብሔር እረኛዬ ነው የሚያሳጣኝ የለም ብሎ ሲናገር የማጣው እግዚአብሔር ሰጪ ስለሆነ ነው። እግዚአብሔር የሚያስፈልገኝን ነገር ስለሚያዘጋጅልኝ ነው ማለቱ ነው። ታስታውሱ እንደሆነ አብርሃም ልጁን ይስሐቅን ለመሰዋት ወደ ሞሪያ ተራራ በሚሄድበት ጊዜ ልጁን ሳይሆን የሰዋው እግዚአብሔር ያዘጋጀውን በግ ነው የሰዋው። እግዚአብሔር ፕሮቫይደር ስለሆነ፣ እግዚአብሔር የሚሰጥ አምላክ ስለሆነ፣ እግዚአብሔር የሚያዘጋጅ አምላክ ስለሆነ የሚያዘጋጀውን እግዚአብሔር ለእርሱ ያዘጋጀውን በግ ነው አብርሃም የሰዋው። ያህዌ ይርሄ ብሎ የጠራውም ከዚህ የተነሳ ነው። ያህዌ ይርሄ ማለት እግዚአብሔር ይሰጣል ማለት ብቻ ሳይሆን በዕብራይስጥ ትርጉም ያህዌ ይርሄ ማለት